ሰላም እንኳን ደህና መጣችሁ ወደ የኢትዮጵያ ስፔስ ሳይንስ ሶሳይቲ የአስትሮኖሚ 101 ሳመር ትሬኒንግ ነው። በዚህ በዛሬው ሴሽን ይህ ክላስ እንዴት ነው ፕሮሲድ የምናደርገው? ክላሱን ለሁለት ከፍለን ነው የምናየው፣ አስትሮናውቲክስ እና ኤሮናውቲክስ ብለን። በዋነኝነት አስትሮናውቲክስን ቅድሚያ እናይ እና እዛ በተጨማሪ ደግሞ ኤሮናውቲክስንም አንድ ላይ አድርገን የምናይ ይሆናል ማለት ነው። ስለዚህ ኤሮስፔስ ኢንጂነሪንግ እንደምታውቁት ብዙ አይነት ነገሮችን በስፔስ ጉዳይ ላይ ስናወራ ያሉትን ማንኛውም ነገሮች ዲዛይን ማድረግ፣ ማኒፋክቸር ማድረግ፣ ላውንች ማድረግ፣ ቴስት ማድረግ፣ ሁሉንም እነዚህ ነገሮችን ያጠቃል ብሮድ የሆነ ፊልድ። ስለዚህ ወደ ፕሬዘንቴሽናችን። ስለዚህ ኤሮስፔስ ኢንጂነሪንግ ምን ማለት ነው? ኤሮስፔስ ኢንጂነሪንግ እንግዲህ እንደምታውቁት ኢንጂነሪንግ በጣም ብሮድ የሆነ ቫስት የሆነ ፊልድ ኦፍ ስተዲ ነው እና በዚህ ፊልድ ኦፍ ስተዲ ውስጥ በዋነኝነት ኤርክራፍት እና ስፔስ ክራፍትን ዲዛይን ማድረግ፣ ቴስት ማድረግ በዋነኝነት አናላይዝ የሚያደርገው የኢንጂነሪንግ ፊልድ ኤሮስፔስ ኢንጂነሪንግ ይባላል። ከዚህ በመቀጠል ምንድነው ሳይንሱ ነው። አሁን ኢንጂነሪንግ ሲባል ምንድነው የምናደርገው? ሁሉ ጊዜ ሳይንሱ ኦልሬዲ ኤግዚስት ያደርጋል። ሳይንሱ የሰጠንን ነገር ወስደን ዊ አፕላይ ኢት ቱ ሳም ፕሮብለም እና ዳትስ ዋት ዊ ኮል ኢንጂነሪንግ። እና በሳይንስ ውስጥ የተገኙትን የኒውተንስ ሎ ተጠቅመን እነዚህ ነገሮችን ተጠቅመን አፕላይ አድርገን አንድን ፕሮብለም ሶልቭ ማድረግ ስንችል ዳትስ ኢንጂነሪንግ ራይት። እና በኤርክራፍት እና በሮኬት እና በስፔስ ክራፍት ላይ ሪሌትድ የሆነው ኢንጂነሪንግ ፊልድ ደግሞ ኤርስፔስ ኢንጂነሪንግ ይባላል ማለት ነው። ስለዚህ ኤርስፔስ ኢንጂነሪንግ ብሮድ ነው እና ለሁለት እንከፍለዋለን። የመጀመሪያው ኤሮናውቲካል ኢንጂነሪንግ ይባላል፣ ሌላኛው ደግሞ አስትሮናውቲካል ኢንጂነሪንግ ይባላል። በመጀመሪያው ሴሽናችን የምናየው ኤሮናውቲካል ኢንጂነሪንግ ነው። ከዛ ቀጣይ አስትሮናውቲካል ኢንጂነሪንግ እናያለን። አስትሮናውቲካል ኢንጂነሪንግ ቫስት ነው። ከሮኬት ኢንጂነሪንግ ጨምሮ ኦርቢታል ሜካኒክስን የሚጠቀልል ሰፋ ያለ ፊልድ ነው። በዋነኝነት ኤሮናውቲካል ኢንጂነሪንግ ምን ማለት ነው? ኤሮናውቲካል ከስሙ እንደምትረዱት ኤሮ ይላል። ዊች ሚንስ የሚያጠናው ዲዛይን የምናደርገው ምን አይነት ቪሂክሎችን ነው በእርዝ አትሞስፌር ውስጥ ወይም ደግሞ በአየር ላይ የሚጓዙ ቪሂክሎችን ነው ዲዛይን የምናደርገው ማለት ነው። ዲዛይን አድርገን ቴስት የምናደርገው ኮንስትራክት የምናደርገው በመሬት አትሞስፌር ውስጥ የሚገኙ ቪሂክሎችን ነው ማለት ነው። ከዚህ በቀጠል ደግሞ አስትሮናውቲካል ኢንጂነሪንግ ምን ማለት ነው? አስትሮናውቲካል ኢንጂነሪንግ ማለት በዋነኝነት ዲል የሚያደርገው ከመሬት አትሞስፌር ውጭ ያሉትን ቪሂክሎች ነው ዲል የሚያደርገው። ስለዚህ አስትሮናውቲካል ኢንጂነሪንግ ምንድን ነው? ስለ ሮኬቶች፣ ስለ ሳተላይት፣ ስለ ፕሮቦች፣ ስለ ከመሬት ውጭ የምንልካቸው ማንኛውንም ነገሮችን ኢንጂኒር የምናደርግበት ፊልድ ኦፍ ስተዲ አስትሮናውቲካል ኢንጂነሪንግ ይባላል ማለት ነው። አሁን የምናየው ስለ ኤሮናውቲክስ ነው። ኤሮናውቲክስ እንደምታዩት ከዚህ ፒክቸር የመጀመሪያው ኮሜርሻል ኤርላይነር አለ። ኮሜርሻል ኤርላይነር ተነስታችሁ እስከ ፋይተር ጀቶች እስከ ሮቦቲክ የሆኑ ኢንቴሊጀንት የሆኑ ቦምበሮችን ዲዛይን የምታደርጉበት ፊልድ ነው ማለት ነው። ኤሮናውቲካል ኢንጂኒሪንግን በቀጣዩ ስላይድ እናያለን ማለት ነው። ስለዚህ ኤሮናውቲካል ኢንጂኒሪንግ ቅድም እንደነገርኳችሁ ለተለያዩ ቦታዎች ይከፈላል። የመጀመሪያው ምንድን ነው? ሮተር ክራፍቶች ነው ይችላሉ። ሄሊኮፕተሮች እና ሮተር ክራፍት ናቸው። ኤርክራፍት አለን። በዋነኝነት ፍላይት ብለን በአጠቃላይ ስንከፍል በዋነኝነት ለሁለት አድርገን ነው። ላይተር ዘን ኤር የምንለው ፍላይት አለ። ሄቪየር ዘን ኤር የምንለው ፍላይት አለ። ላይተር ዘን ኤር የምንለው ፍላይት ምንድን ነው? የሚሄደው ወይም የሚበረው ነገር ዴንሲቲው ከአየር ያነሰ ነው። ዊች ሚንስ ዴንሲቲያችሁ ከአየር በሚያንስበት ጊዜ ሪላቲቭ ዴንሲቲያችሁ ዊች ኢዝ ለስ ዘን ዋን ኦብጀክቱ ወደ ላይ ሰስፔንድ ማድረግ ይጀምራል፣ ወደ ላይ መውጣት ይጀምራል። ኢን ዲፍረንት ሙቪስ አይታችኋል። ሂሊየም ብሉን ብትለቁ ሂሊየም ከአየር ያለው ዴንሲቲ ትንሽ ስለሆነ ወደ ላይ ሰስፔንድ በማድረግ ይወጣል ማለት ነው። ይሄ አንዱ ነገር ነው ማለት ነው። በተጨማሪም ደግሞ የምናየው ነገር ምንድን ነው? ሁለተኛው ሄቪየር ዛን ኤር ነው። ይሄ በቅርቡ የመጣ ነው። መጀመሪያ የሰው ልጅ ሄቪየር ዛን ኤር የሚባለውን ፍላይት መስራት አልቻለም። ምክንያቱም እንደምታውቁት ሄቪየር ዛን ኤር ከአየር የከበደን ነገር አየር ላይ ማሳፋት መቻል ማለት ነው። እሱን ለማድረግ ደግሞ የራሳችሁ የሆነ ሚንስ ኦፍ ፕሮፖልሽን ያስፈልጋቸዋል። ፕሮፖልሽን ማለት እናንተን ሰስፔንድ የሚያደርግ ወይታችሁን አየር ላይ ማቆም የሚችል ወይታችሁን ሰስፔንድ ማድረግ የሚችል እና ደግሞ
ድራግ ፎርስ ወይም ደግሞ በአየር ውስጥ በምትሄዱበት ጊዜ በጣም በፊት ሰስቴን ማድረግ እንድትችሉ የሚያስችላችሁ ነገር ነው ማለት ነው። ስለዚህ የሰው ልጅ ሄቪየር ዳን ኤር የሚለውን ፍላይት ዲስከቨሪ ያደረጉት ኦሊቨር ራይት እና ዊልበር ራይት እንደሚታውቋቸው በ1903 የመጀመሪያውን ፍላይት አካሂደዋል ማለት ነው። ስለዚህ የመጀመሪያው ፍላይት ከተካሄደ በኋላ የሰው ልጅ እውነትም ሄቪየር የሆነን ነገር አየር ላይ ማውጣት ይችላል የሚለው ሀሳብ መጣ ማለት ነው። ስለዚህ ሄሊኮፕተሮች፣ ሮተር ክራፍቶች፣ ድሮኖች እነዚህም በአጠቃላይ ይጨምራል ማለት ነው። ሄቪየር ዳን ኤር ላይ በዋነኝነት እዚህ ጋር ዩኒክ የሆነው ነገር ምንድን ነው? ሄሊኮፕተር እናውቃለን፣ ግን ጋይሮስ የሚጠቀሙ ኤርክራፍቶች አሉ። ጋይሮ ምንድነው? የሁለቱ ኮምቢኔሽን ነው። ምን ማለት ነው? አንዳንድ ኤርክራፍቶች ምንድነው የሚጠቀሙት? ሮተር ሲስተምን ተጠቅመው ሊፍትን ብቻ አይደለም ጀነሬት የሚያደርጉት፣ ዴይ ሜይ ሃቭ ዊንግስ ኢን ተርምስ ኦፍ ሮተር ማለት ነው። ስለዚህ ዊ ኮል ዘም አውቶ ጋይሮስ እንላቸዋለን። እነዚህን ኤርክራፍቶች UAVs, unmanned aerial vehicles, they are part of heavier than air flight. ይህንን በዚህ ዲል ማድረግ እንችላለን ማለት ነው። ስለዚህ ፕሮፖርሽን ምንድን ነው? ቅድም አውርቼበታለሁ። ፕሮፖርሽን ምን ማለት ነው? አንድን ኦብጀክት ከአንድ ቦታ ወደ ሌላ ቦታ ሙቭ ለማድረግ አኮርዲንግ ኒውተንስ ሎው ምን ያስፈልገናል? ፎርስ ያስፈልገናል። ይህንን ፎርስ እንዴት ነው ጀነሬት የምናደርገው? ሳይንስ ኦፍ ፎርስ ጀነሬሽን ነው ፕሮፖርሽን ማለት እና ፎርስ ጀነሬት አድርጋችሁ ለምሳሌ አንድ ኦብጀክት ሪጅድ ነው ብንል፣ ሪጅድ ኦብጀክት ምን ማለት ነው? ኢን ላይፍ የምናገኛቸው ኦብጀክቶች በአጠቃላይ ሞስትሊ ዊ ኮል ዘም ሪጅድ ኦብጀክት። ፎር ኤግዛምፕል ስልካችሁ ሪጅድ ኦብጀክት ነው፣ ማንኛውም እስክሪብቶ ሪጅድ ኦብጀክት ነው። እነዚህ ዲስ አር ኦብጀክትስ ዌን ዩ አፕላይ ፎርስ ኢዘር ዴይ ሜክ ትራንስሌሽናል ወይም ደግሞ ሮቴሽናል ሞሽን ያካሄዳሉ ማለት ነው። ትራንስሌሽናል ሞሽን የሚያካሄዱት ፎርሱ አፕላይ እየተደረገው በሴንተር ኦፍ ማሳቸው የሚሆንበት ጊዜ ኦብጀክትስ ትራንስሌሽናል ሞሽን ያካሄዳሉ ማለት ነው። ሮቴሽናል ሞሽን ደግሞ የሚያካሄዱት እንዴት ነው? ከሴንተር ኦፍ ማሳቸው ፈርዘር ሄዳችሁ ፎርሱን አፕላይ የምታደርግበት ጊዜ ሮቴሽናል ሞሽን ይካሄዳል ማለት ነው በሆነ አክሲስ ላይ። ይሄ ነው ስለዚህ ፕሮፖርሽን እንግዲህ ቼንጅ ኦፍ ሞሽን ለማምጣት ነው። ስለዚህ ፕሮፖርሽንን ስፔስ ፕሮፖርሽን እና ጀት ፕሮፖርሽን ብለን ለሁለት እንከፍላለን ማለት ነው። ስፔስ ፕሮፖርሽን ምንድን ነው? ስፔስ ላይ ለመውጣት በምናደርገው ጥረት የምንጠቀመው ፎርስ ጀነሬሽን መንገድ ነው። ምን ማለት ነው? ፎርስ ጀነሬት የምናደርገው ሮኬቶችን ላውንች ለማድረግ ነው፣ ሳተላይቶችን ስፔስ ላይ ለመቆጣጠር ነው፣ ወይም ደግሞ ይኸው ከጨረቃ ኦርቢት ወደ ጨረቃ ሰርፌስ ለመውረድ የምንጠቀምበት የፎርስ ጀነሬሽን መንገድ ነው ማለት ነው። ስለዚህ ስፔስ ፕሮፖርሽን አንዱ ነው። ቀጣዩ ደግሞ ጀት ፕሮፖርሽን ነው። ጀት ፕሮፖርሽን ምን ማለት ነው? ጀት ፕሮፖርሽን ምን ማለት ነው? ሁለት አይነት መንገዶች አሉ። ቅድም እንደነገርኳችሁ ፕሮፖርሽንን ወይም ደግሞ ፎርስን ጀነሬት ማድረግ፣ የመጀመሪያው የነበራችሁን ማስ ተጠቅማችሁ ፎርስ ጀነሬት ማድረግ ትችላላችሁ። የነበራችሁን ማስ አቃጥላችሁ፣ ኮምፕረስ አድርጋችሁ፣ ፕሬዠር ቼንጅ አምጥታችሁ ፎርስ ጀነሬት ማድረግ ትችላላችሁ። ወደ በኋላ ላይ እናየዋለን። ሌላኛው መንገድ ደግሞ ምንድን ነው? የሌላችሁን ማስ አስገብታችሁ ኮምፕረስ አድርጋችሁ በምትወጡበት ጊዜ የፕሬሽር ዲፍረንስ እና የገባው ማስ ኢንተርናል ኤነርጂው የሚሰጣችሁ ፎርስ አለ። ያ ፎርስ ጀት ፕሮፖርሽን በጀት ፕሮፖርሽን ዴቨሎፕ ያደረገ ነው። ለምሳሌ ጀት ፕሮፖርሽን የሚጠቀሙ የኤሮስፔስ ቪሂክሎችን ብናይ፣ ለምሳሌ ኖርማል ኮሜርሻል ኤርላይነር፣ ለምሳሌ ኮሜርሻል ኤርላይነር ቦይንግ እንዳለ ኤርክራፍቶቻቸው እንዳለ ዴይ አር ጀት ፕሮፖርሽን ነው የሚጠቀሙት። እና ይህ ጀት ፕሮፖርሽን ምንድን ነው? አየርን ተጠቅሞ ኮምፕረስ አድርጎ ከፊውል ጋር በርን አድርጎ የምታገኙት የፎርስ ጀነሬሽን ፕሮሰስ ነው ማለት ነው። ስፔስ ፕሮፖርሽን ደግሞ ልዩ የሚያደርገው ምንድን ነው? አየርን አይጠቀምም። አየር የለም፣ ወይም ደግሞ ሌላ ሚዲየም ነው የሚጠቀመው። ምክንያቱም ማሱን ሁል ጊዜ ይዞ ነው ኬሪ አድርጎ ነው የሚሄደው። እንደ ጀት ፕሮፖርሽን ኦንጎይንግ አይደለም። ጀት ፕሮፖርሽን እንግዲህ አውሮፕላን በሚበርበት ጊዜ ኮንቲኒየስሊ ማስ ድሮ እያደረገ ነው ወደ ኢንጂን፣ ኮንቲኒየስሊ አየር እያስገባ እያቃጠለ እያወጣ ነው። ስፔስ ፕሮፖርሽን ላይ ግን ምንድን ነው? ኮንቲኒየስሊ ማስ ድሮ አይደረግም። ኦልሬዲ ያለው ማስ እየቀነሰ ነው፣ ዲኬ እያደረገ ነው የሚሄደው። ይሄ ነው እዚህ ጋር የምታዩት ፒክቸር አለ። እዚህ ጋር የምታዩት ፒክቸር ላይ የአክሽን ኤንድ ሪአክሽን ፎርስ ነው። የኒውተን ትርድ ሏ ምንድን ነው? የሚገርማችሁ ድሮ ሰዎች ቫኪዩም ውስጥ ይሰራሉ ብሎ አያስቡም ነበረ። ሮኬቶች ቫኪዩም ውስጥ ይሰራሉ ብሎ አያስቡም ነበር በድሮ ጊዜ። ምክንያቱም የኒውተን ትርድ ሏ በዋናነት የኒውተን ትርድ ሏ አላማ ምንድን ነው?
የሆነ ፎርስ አፕላይ የምታደርጉበት ጊዜ ሁሉ ጊዜ ሪአክሽን ፎርስ አለ ሪአክሽን ፎርስ ኢን ዲ ኦፖዚት ዳይሬክሽን ዊዝ ኢኩዋል ማግኒቲዩድ ስለዚህ ኤ ዊዝ ኢኩዋል ማግኒቲዩድ የምታገኙበት ሪአክሽን ፎርስ ኒውተን ትርድ ላ ሰጀስት የሚያደርገው ሶ የዚህ ኮምቢኔሽን ነው ሮኬቶችን ወደ ስፔስ መላክ የምንችለው ወይም ደግሞ አውሮፕላኖች እንዲበሩ የሚያደርገው ሁሉ ጊዜ ኒውተን ትርድ ላ ነው ማለት ነው እሺ ሶ አሁን የምናወራው ስለ ኤርክራፍት ፕሮፖርሽን ኤርክራፍት ፕሮፖርሽን ምንድን ነው የመጀመሪያው ነገር ማየት ያለብን ትረስት የሚባለውን ኳንቲቲ ነው ትረስት ምንድን ነው ጀነሬት የሚደረገው ፎርስ ነው ቅድም እንደነገርኳችሁ the whole idea of propulsion mindino thrust and generate madrag thrust is a force that can propel your object lemsale aeroplane wedefit migefaw wedefit indihid move ndiyareg miyarego thrust no rocketin wedelay indiyota imiyarego thrust no lezi thrust be propulsion system produce emiderag force no malat be aircraft propulsion gize thrust emiter produce emiderago የአየርን ኪኔቲክ ኤነርጂ በመጨመር ነው የአየርን ኪኔቲክ ኤነርጂ እንዴት እንጨምራለን እንደምታውቁት በፊዚክስ ኪኔቲክ ኤነርጂ ሪሊት የሚያደርገው በዋነኝነት ከቴምፕሬቸር ነው እና ቴምፕሬቸሩን በጨመራችሁ ቁጥር ኪኔቲክ ኤነርጂውን እየጨመራችሁ ነው ማለት ነው ስለዚህ ቴምፕሬቸሩን መጨመር የፕሬቸር ዲፍረንስ መጨመር ምን ያካሄዳል ኪኔቲክ ኤነርጂ ለውጥ ያመጣል ማለት ነው ይሄ ነው እና ይሄ አንደኛው ነው ሁለተኛው ደግሞ slight acceleration of large mass of air slight acceleration of large mass of air ምንድነው ትልቅ ፕሮፔለር ለምሳሌ አውሮ ሁሉም አውሮፕላን እኮ ጀት ኢንጂን አይጠቀምም ፕሮፔለር ይጠቀማሉ ወይም ደግሞ ኢንተርናል ኮምባስቺን ኢንጂኖችን ተጠቅመው በፕሮፔለር የሚፈልገውን ትረስት ዴቨሎፕ የሚያደርጉ ለምሳሌ ካያችሁ የድሮ አውሮፕላኖች የሚጠቀሙት ፕሮፔለር ነው ከሱበት ጀማሪ ደግሞ ለምሳሌ የስፖርት የአክሮባቲክስ ወይም ኤር የሚደረግ ስፖርቶች በአጠቃላይ የሚጠቀሙበት ኢንጂኖች ቤዚክሊ ኢንተርናል ኮምባስቺን ኢንጂን ናቸው ምን ማለት ነው ኢንተርናል ኮምባስቺን ኢንጂን ናቸው ማለት ሲሚላርሊ እንደ ጀት ኢንጂን ነው የሚሰሩት ነገር ግን ምንድነው መካኒካል ፎርስን ነው የሚሰጡ ማለት ነው ወይም ደግሞ ከተባው ፊውል እና አየር የሚገኘው ኮምባስቸር መካኒካል ሙቭመንት ይሰጣናል ያ መካኒካል ሙቭመንት ሮቴሽናል ሙቭመንት ይሆናል በተለያዩ ጊር ቦክሶች ሮቴሽናል ሙቭመንት ይሆናል ማለት ነው ያ ሮቴሽናል ሙቭመንት ተጠቅሞ ነው እነዚህ አውሮፕላኖች ትረስቲንግ ጀነሬት የሚያደርጉት ማለት ነው ይሄ ነው ሌላኛው ደግሞ ላርጅ አክሰለሬሽን ኦፍ ስሞል ኤር ስሞል ማስ ኦፍ ኤር ምን ማለት ነው ይሄ large acceleration የሚባለው አሁን ለምሳሌ አንድ object አንድ አውሮፕላን በሚሄድበት ፍጥነት የሚያስገባው አየር አለ ያ አየር ተጠቅሞ ጀነሬት የምታደርጉት propulsion ምን ይባላል it's a type of jet propulsion ግን we call them turbo jet ወይም ደግሞ turbofan engine ናቸው they እንዴት ነው የሚያደርጉት ማለት ነው turbo jet engine ማለት ነው acceleration በጣም ከፍተኛ ነው የሚገባው ትንሽ አየር ነው ምንየው በጣም ትንሽ አየር ነው ምክንያቱም ቀደም እንደነገርኳችሁ የመጀመሪያው ላይ ፕሮፔለር ካላችሁ ድሮ መታረጉት ማለት በጣም ትልቅ ነው ፕሮፔለሩ በትልቅ በሆነ ቁጥር የሚገፋው አየር በጣም ትልቅ ይሆናል ማለት ነው በጀት ኢንጂን ወይም በቱርቦ ጀት ኢንጂን ወይም በቱርቦፋን ኢንጂን ጊዜ ግን እንደነው የምትገባው አየር ኢንጂን ውስጥ በጣም ትንሽ ነው የምትሆነው በኋላ እንመጣበታለን ባይፓስ ሬሽዮ ይባላል የምትገባው የአየር ማስ በጣም ትንሽ ናት ነገር ግን በትልቅ አክሰለሬሽን ነው የሚገባው ይሄ ደግሞ ትልቅ ትረስት ዴቨሎፕ ያደርጋል ሁለቱም ደግሞ ኮምባይን የሚያደርጉ ኢንጂን ታይፖች አሉ ቱርቦ ፕሮፕ ኢንጂን ለምሳሌ እናንተ ከአዲስ አበባ ወደ ባህር ዳር ለመሄድ ብትፈልጉ ኢትዮጵያን ኤርላይን የሚጠቀምባቸው አውሮፕላኖች ቦምባርዲየር ሞዴሎች በቦምባርዲየር የተሰሩ አውሮፕላኖች የሚጠቀሙት ቱርቦ ፕሮፕ ኢንጂን ነው ምንድነው ፕሮፔለር ታያላችሁ ግን ፕሮፔለሩ ብቻውን አይደለም there is an engine ከኋላው አብሮ ስለዚህ ሁለቱም የተቀላቀለ አይነት ሲስተም ነው የሚጠቀሙት ማለት ነው ለምሳሌ በቦይንግ 777 ብትሄዱ ወይ በ777 ወይ በድሪም ላይነር ብትሄዱ ግን የምትሄዱት ኢንጂን የተለየ ኢንጂን ነው it's turbo prop engine ወይም ደግሞ turbo fan engine ነው የምትሄዱት turbo jet engine i mean turbo jet engine ወይም ደግሞ turbo fan engine ነው የምትሄዱት እና ይሄ እንደዚህ አይነት ልዩነቶች አሉ ማለት ነው
እሺ ኢንጂኑ እንዴት ነው የሚሰራው? ኖርማል ኢንጂን ቅድም መጣበታል ያልኩት ነው። አይሲ ኢንጂን ኖርማሊ እንዴት ነው የሚሰራው? ስለዚህ መጀመሪያ የምናወስደው ሀሳብ ምንድን ነው? ማንኛውም ነገር ኢንተርናል ኤነርጂ አለው። ማንኛውም ነገር ኢንተርናል ኤነርጂ አለው እና ያንን ኢንተርናል ኤነርጂ መጨመር መቀነስ ይቻላል ማለት ነው። ስለዚህ በዚህ ጊዜ ማየት የምችሉት ምንድን ነው? አሁን ለምሳሌ ኢንቴኩን ማየት እንችላለን። ለምሳሌ አሁን ቤዚክሊ ይሄ የምትሉት ፕሮሰስ ለማንኛውም ኢንተርናል ኮምባስቲን ኢንጂን የሚሰራ ፕሮሰስ ነው። ቅድም እንደነገርኳችሁ ኢንተርናል ኮምባስቲን ኢንጂን መኪናዎች ላይ ያሉ፣ ሞተሮች ላይ ያሉ እና ደግሞ ፕሮፒለር የሚጠቀሙ ኤርክራፍቶች ላይም ኢንተርናል ኮምባስቲን ኢንጂኖች ነው የምንጠቀሙ እና ኢንተርናል ኮምባስቲን ኢንጂኖችን በምናይበት ጊዜ አራት ፕሮሰሶች አሉ። የመጀመሪያው ኢንቴክ ነው። ኢንቴክ በምታዩበት ጊዜ የምታዩት ፒስተን አለ። ፒስተኑ መጀመሪያ ይወርዳል። ፒስተኑ ይወርዳል፣ የሚገባው አየር ይገባል። ስለዚህ አየር ይገባና አየርና ፊውል ይገባል ማለት ነው። ለምሳሌ ኬሮሲን ቢሆን ፊውሉ ኬሮሲን ይገባል፣ አየር ይገባል፣ ፒስተን ወደ ታች ይወርዳል ማለት ነው። ሶ የሆነ ሮቴሽናል ሞሽን ያካሄዳል። ከዛ በኋላ ደግሞ ኮምፕረስ ያደርገዋል። መልሶ ፒስተኑ ወደ ላይ ወጣል፣ ኮምፕረሽን ይሆናል። ስለዚህ አየርና የፊውል ሚክስቸር ኮምፕረስ ይደረጋል። ኮምፕረስ በሚደረግበት ጊዜ ምንድነው ቮሊሙ እንደምታውቁት ቀንሷል ማለት ነው። ዴር ኢዝ አ ቬሪ ሃይ ፕሬሸር ማለት ነው። ፕሬሸሩ በጣም ሃየር ነው የሚሆነው ማለት ነው። ከዚህ በኋላ ምንድነው ይህንን ፊውል እና የአየር ሚክስቸር ኢግናይት እናደርገዋለን። እዚህ ጋር ስፓርክ ፕለግ አለች። ስፓርክ ፕለጓ ኢግናይት አደርጓለች። ኢግናይት በዲዝል እና በጋሶሊን ኢንጂን ይሄ ነገር ልዩነት አለው። ምክንያቱም በዲዝል ኢንጂን ጊዜ ቺ ስፓርክ ፕለግ የለችም። ይሄ ዲስ ሆል ፕሮሰስ ኢዝ ዲፍረንት፣ ግን ለጋሶሊን ፕሮሰስ ነው አሁን እኛ እያየን ያለ ነው። በጋሶሊን ፕሮሰስ ጊዜ ስፓርክ ፕለግ አለች። ስፓርክ ፕለግ የአየርና የፊውል ሚክስቸሩን ኢግናይት ያደርግልናል። ሶ ይሄ ምን ይከሰታል ማለት ነው? ይሄ ፒስተን ወደ ታች ድጋ ይወርዳል፣ ሜኪንግ አናዘር ራውንድ ኦፍ ሮቴሽናል ሞሽን ማለት ነው። ስለዚህ የተቃጠለውን አየር ማስወጣት አለብን ማለት ነው። የተቃጠለውን አየር እናስወጣለን፣ ኤግዞስት ፌዝ ይሆናል ማለት ነው። ስለዚህ ፎር ዘ ኔክስት ሳይክል፣ ይሄ ሳይክሊክ የሆነ ሙቭመንት ነው ማለት ነው። ዚስ ሳይክሊክ የሆነ ሙቭመንት ምን ፕሮዲስ ያደርጋል? ሮቴሽናል ሞሽን ፕሮዲስ ያደርጋል ማለት ነው። ይሄ ሮቴሽናል ሞሽን ተጠቅማችሁ እናንተ ኢዘር ዌይስ ዩ ካን ሙቭ አ ካር፣ መኪና ልታንቀሳቀሱ ትችላላችሁ። ወይም ደግሞ ይሄ ሮቴሽናል ተጠቅሞ አውሮፕላን ፕሮፔለሩን አንቀሳቅሶ ትረስት ጀነሬት ማድረግ ይችላል ማለት ነው። አሁን ወደ ቱርቦ ጀት ኢንጂን ነጣ ሲምፕል ነው እና የመጀመሪያው ጋስ ተርባይን ኢንጂን ነው። ቱርቦ ጀት ኢንጂን በምታዩበት ጊዜ ኮምፕረሰር ይጠቀማል። እዚህ ጋር የምታዩት በፒክቸር ላይ እንደምታዩት አየር ይገባል፣ ኮምፕረስ ይደረጋል፣ ከዛ በኋላ ኮምባስት ይደረጋል። ኤንደን ኮምባስት የሆነው ሃይ ቬሎሲቲ ጋስ ምን ያደርጋል ማለት ነው? ድጋሚ ይሄንን ሻፍት ሮቴት ያደርገዋል። ይሄን የምታዩት ሻፍት አለ። ተርባይኑን በሚመታበት ጊዜ ይሄ ሻፍት ሮቴት ይደረጋል። ስለዚህ የሚወጣው በጣም ሃይ ስፒድ የሆኑ ጋዞች ይወጣሉ በዚህ ኖዝል ማለት ነው። እንደምታዩት ዴር ኢዝ አ ኮምፕሬሽን፣ እንደምታዩት ዴር ኢዝ አን ኤሪያ ቼንጅ ኢንሌቱን እና አውትሌቱን ስታዩ ዴር ኢዝ አን ኤሪያ ዲፍረንስ ዊች ሚንስ አንደርስታንድ ማድረግ የምንችለው ዴር ኢዝ አ ኮምፕሬሽን አ ቬሪ ሃይ ኮምፕሬሽን እና ይሄ ሃይ ኮምፕሬሽን እና የኤግዞስት ጋሱ ኢንተርናል ኤነርጂ በመጨመሩ ምክንያት ትረስት ዴቨሎፕ ያደርጋል ማለት ነው። እዚህ ጋር የምናይበት ጊዜ እንደምናውቀው እንደ ሌላም ኢንጂኖች ሁሉ አራት ፕሮሰስ አለው። ኢንቴክ፣ ኮምፕሬሽን፣ ፓወር እና ኮምባስቲን አለ። ፓወር ወይም ኮምባስቲን ወይ እና ደግሞ ኤግዞስት አለው። ስለዚህ ይሄ ነው ቱርቦጀት ኢንጂን የምንለው። አት ሃይ ስፒድ ነው የሚወጡት ማለት ነው። እዚህ ጋር ጃይፍ ላይ እንደምታዩት ምንድን ነው የሚገባው ፕሮፔለር አለ። በአሜንት እዚህ ጋር እንደምታዩት የሚገባው የተርባይን አለ። የተርባይን ኮምፕረስ ያደርገዋል የሚገባውን አየር። ኮምፕረስ የተደረገው አየር ደግሞ ኢግናይት ይደረጋል በኮምባስቲን ቻምበር አለ እዚህ ጋር። ያ ኮምባስቲን ቻምበር ኢግናይት ያደረገው አየር ደግሞ ኮምፕረስ ተደርጎ መጨረሻ ላይ ተርባይኑን ድጋሚ ሮቴት አድርገው ማለት ነው። ስለዚህ ሳይክሊክ ፕሮሰስ ማለት ነው። እዚህ ጋር የምታዩት ኢኒሻል ኮምፕረሰሩ ፓወር አፕ የሚያደርገው ተርባይን ነው። ስለዚህ ሳይክል ማለት ነው፣ ፕሮሰስ ኦፍ ሳይክል። እዚህ ጋር እንደምታዩት ኢንቴኩ፣ ኮምፕሬሽን፣ ፓወር፣ መጨረሻ ላይ ኤግዞስት ፕሮሰስ ማለት ነው። ቱርቦጀት ኤግዛምፕል SR-71 ኢንጂን ነው የምናየው። SR-71 እንደ ሪኮንሰንስ ኤርክራፍት ነው የሚወሰደው። ይሄ SR-71 እንግዲህ ኢትስ ፌመስ ኤርክራፍት ኢንደ ሚሊተሪ እና ብዙ ሪኮንሰንስ ሚሽኖችን አካሄዶበታል። አይ ቲንክ ካልተሳት እስከ 81000 ፊት መብረር ይችላል ማለት ነው። ኖርማሊ ኮሜርሻል ኤርላይነሮች ማክሲመም ፊት ሲበሩ የምታያቸው ብዙ ጊዜ 40000 44000
ፊት ነው እና ይሄ ደግሞ እጥፍ ነው ኒር ስፔስ ነው ማለት ይችላል ማለት ነው ስፔስ ላይ ባይደርስ ኢትስ ኤ ኒር ስፔስ በጣም የአትሞስፌራችን ቲም የሆነበት ቦታ ላይ ነው ይሄ ኤርክራፍት መብረር የሚችለው ማለት ነው ቴክ ኦፍ አድርጎ እስከዛ ሃይት ድረስ መድረስ ይችላል ማለት ነው ሌላኛው ቱርቦፋን ኢንጂን ነው ቱርቦፋን ኢንጂን አሁን ኖርማሊ የምታያቸው ሞስት ኦፍ ዲ ኮመርሻል ኤርክራፍቶች የሚጠቀሙ ቱርቦፋን ኢንጂን ነው ለምሳሌ ቦይንግ 777 ድሪም ላይነር እነዚህ እንዳለ በአጠቃላይ ቱርቦፋን ኢንጂን ነው የሚጠቀሙት እንደ ቱርቦ እንደ ቱርቦ ጀት ኢንጂን ሙሉ ለሙሉ ፋን የላቸውም ቱርቦጀት አሁን እዚህ ጋር ምንም ቱርቦፋን ኢንጂን ነው ቱርቦፋን ኢንጂን እና ቱርቦ ጀት ኢንጂን በዋነኝነት ልዩነታቸው ብሎ ቱርቦፋን ከስሙ እንደሚተረዱት ፋን አለው ማለት ነው ዴር ኢዝ አ ቢግ ፋን ትልቅዬ ፋን ሮቴት እያደረገ ነው አየሩን የሚያስገባው ከዛ በኋላ ነው ኮምፕሬሽን ያለው ከዛ በኋላ ነው ኮምባስሽን ከዛ በኋላ ደግሞ ኤግዞስት አለ ማለት ነው ልዩነቱ ከቱርቦ ጀት ኢንጂን አንጻር ምንድን ነው ትልቅዬ ፋን መጨመር ነው ዴር ኢዝ ቢግ ፋን እዚህ ጋር እንደምታዩት ፋኑ ዳክትድ ነው ወደ ውስጥ ያስገባል ማለት ነው አየር ማለት ነው ይሄ ነው በጂአይኤፍ ላይ እንደምታዩት ሞደርን ሚሊታሪ እና ኮመርሻል ኤርክራፍቶችን የሚጠቀምበት ነው እንደምታውቁት እና ኮምባይንስ ቤስት ኦፍ ሃይ ኤንድ ሎው ስፒድ ኤንድ አልቲቱድ ፐርፎርማንስ ምን ማለት ነው እንደ ቱርቦ ጀት ኢንጂኖች ሊሚቴሽን አላቸው ይሄኛው ግን ምንድነው ሎው ስፒድ ሆናችሁ የምታውቁት ፐርፎርማንስ እና ሃይ ስፒድ ሆናችሁ የምታውቁት ፐርፎርማንስ ኮምፕሮማይዝ ያደረገ ኢንጂን ነው ማለት ነው እና ሁለት ኤርስትሪም ነው ያለው የመጀመሪያው ወደ ሴንተር ወደ ኮምባስሽን ኢንጂን የሚገባው ኮምፕረስ የሚደረገው ኮምባስሽን ኢንጂን ውስጥ ገብቶ ደግሞ በርን ተደርጎ ኤግዞስት የሚወጣው አየር አለ ጂአይኤፍ ላይ እንደምታዩት ሌላኛው ደግሞ በዚህ አይነት ፕሮሰስ ውስጥ የሚያልፈው ባይፓስ የሚደረግ አየር አለ ማለት ነው ዝም ብሎ ገብቶ የሚወጣ አየር አለ በዚህ በኮምፕረሽን ኤግዞስት ወይም ደግሞ ፓወር ፕሮሰስ ላይ የማይገባ አየር አለ ማለት ነው ይሄ ነው ሌላኛው የሁለቱ ሬሾ የሚገባውና ወደ ኮምባስሽን ኢንጂን የሚገባውና ወደ ኮምባስሽን ኢንጂን የማይገባው አየር ሬሾ ባይፓስ ሬሾ ይባላል ማለት ነው እና ይሄ እንደምታውቁት ስሞል ፐርሰንቴጆቹ ብቻ ናቸው እና ስሞል ፐርሰንቴጁ ነው የሚገባው ወደ ኢንጂኑ ሞስት ኦፍ ኢት የሚወጣ ነው ለዛ ነው ቅድምም ቱርቦፋን ኢንጂኖች የሚያስገቡት አየር በጣም ትንሽ ነው ኢትስ ኤ ስሞል ማስ ኦፍ ኤር ነገር ግን ልዩነቱ ምንድነው ፕሮዲስ የሚያደርጉት ትልቅ አክስለሬሽን ነው የሚገቡበት የሚገባው አየር ማስ አክስለሬሽኑ በጣም ትልቅ ነው ማለት ነው ይሄ ነው ትልቅ ፕሮፔለር አለው ቅድም እንደነገርኳችሁ ኮምፕረሰር አለው በዋነኝነት ደግሞ ይሄን ከቱርቦ ከቱርቦ ጀት ኢንጂን ልዩ የሚያደርገው ምንድን ነው ፋን በመኖሩ ምክንያት የሚገባው አየር በጣም ትልቅ ነው ማሱ ማለት ነው የምታስገቡት ማስ ትልቅ ማስ ኦፍ ኤር ነው የምታስገቡት ወደዚህ ፕሮሰስ ማለት ነው ይሄ ነው እና በዋነኝነት ደግሞ ፓርት ኦፍ ዲ ትረስት through the hot exhaust gases and part of the cold bypassed air produce cooler exhaust and sweeter engines quieter engines he mentioned about in that my narrative mention on mentioned እዚ ጋ የሚገባው thrust አለ የሚገባው thrust አለ የሚገባው በዚህ ምክንያት እንደምታዩት ፋን አለው ሆት ኤግዞስት አለው ስለዚህ ከቱርቦ ጀት የተሻለ ድምጽ የቀነሳለው ማለት ነው ድምጹ ያን ያህል የጮህ አይደለም በቱርቦ ፋን ኢንጂን ጊዜ ማለት ነው ይሄ ነው እና ደግሞ በጣም ሆት ይሆን አይደለም ስታንዛፈሩት ከዛኛው ጋር ማለት ነው ሃይ ባይፓስ ሬሾ አላችሁ ማለት ላርጅ ኮመርሻል ኤርክራፍቶች ሃይ ባይፓስ ሬሾ አላችሁ በጣም ትልቅ በሆናችሁ ቁጥር ያንን ሚያን ማስ አየር ለማውጣት ትልቅ ባይፓስ ሬሾ ያስፈልጋቸዋል ማለት ነው እሺ እዚህ ጋር የምናየው ደግሞ የቱርቦፋን ኤግዛምፕል ነው እዚህ እንደምታዩት እዚህ ጋር የቦይንግ 67 ኢንጂን ነው የቦይንግ 67 ኢንጂን ላይ እንደምታዩት
ትልቅ ፋን አለ ተርባይን ብሌድ እና ይህ ፋን ፕሮፔል እያደረገ ነው አየር ወደ ውስጥ የሚያስገባው ማለት ነው። የትሪፕል ሰቨን ኤንጂንም እዚህ ጋር ኤግዛምፕል ማየት እንችላለን ማለት ነው። እሺ ሌላኛው ቱርቦ ፕሮፕ ኢንጂን ነው። ቀደም እንደነገርኳችሁ ቱርቦ ፕሮፕ ኢንጂን ትልቅ የፕሮፔለር እና በቱርቦ ጀት ኢንጂን የምታገኙትን አይነት ፕሮሰስ ኢንተግሬት አድርገው የሚሰሩ ናቸው ማለት ነው። በቱርቦ ፕሮፕ ጊዜ ፕሮፔለሩ ሮቴት ያደርጋል። በጣም ትልቅ ማስ ኦፍ ኤር ነው ድራግ የሚያደርገው። በዚህ ጊዜ 90% ፕሮዲስ የሚደረገው 90% ፕሮዲስ የሚደረገው በፕሮፔለሩ ምክንያት ነው እንጂ በኢንጂኑ አይደለም። እና በዚህ ጊዜ የምትበ ጊዜ ፕሮፔለሩን ሮቴት ለማድረግ የምንጠቀመው ኤነርጂ ኬት ነው የሚመጣው ከጀት ኢንጂኑ ነው ማለት ነው። ጀት ኢንጂኑ ምንድነው የሚያደርገው? የሚገባውን አየር ኮምፕረስ እያደረገ የአየሩን ቼንጅ ኢን ካይኔቲክ ኤነርጂ ተጠቅሞ ተርባይኑን ሮቴት ያደርጋል። ያ ተርባይን ደግሞ ከፕሮፔለሩ ሻፍት ጋር ኮኔክትድ ነው። ያ የፕሮፔለሩ ሻፍት ደግሞ ፕሮፔለሩ ሮቴት ያደርገናል ማለት ነው። ስለዚህ ኢትስ ኮንቲኒየስ ፕሮሰስ እና ኤርክራፍቶቹ ስሞል ናቸው። ብዙ ጊዜ ፕሮፔለር ያላቸው ትላልቅ ኤርክራፍቶች ነው ናውዴይስ፣ ምክንያቱም ያንን ማስ ፕሮዲስ ያንን ማስ አየር ላይ ለማውጣት ብዙ ትረስት ያስፈልጋቸዋል ማለት ነው። ይሄ ነው በዋነኝነት ደግሞ ሎ ስፒድ ለሆኑ ኤርክራፍቶችን የምንጠቀመው እና ደግሞ ትንሽ ሌንግዝ የሚመላለሱ ኤርክራፍቶችን ላይ ነው የምንጠቀመው። ለምሳሌ ከፖይንት ኤ ቱ ፖይንት ቢ ለመሄድ ለምሳሌ በጣም አጫጭር ዲስታንሶችን ለመጠቀም ነው እና ደግሞ ለትሬኒንግ ኤርክራፍቶችን ነው የምንጠቀመው። እንደ ትሬኒንግ ኤርክራፍት ነው የምንጠቀማቸው ማለት ነው። ይሄ ነው ቱርቦ ፕሮፕ ኤግዛምፕል። ቅድም እንደነገርኳቸው ይሄው ይሄ የቦምባርዲር አይነት ኤግዛምፕል ነው። የኢትዮጵያ ኤርላይንስ የሚጠቀምበት ነው ለሎካል ፍላይትስ እና ለሎካል ፍላይትስ የምንጠቀምባቸው አውሮፕላኖቻቸው ሾርተር ዲስተንስ ነው። በሾርተር ዲስተንስ ኤፊሽንት የሆነው ቱርቦ ፕሮፕ ኢንጂን ነው ማለት ነው። ይሄ ነው። ሌላ በዋናነት አፍተር በርኒንግ ቱርቦጀት የምንለው አለ። አፍተር በርኒንግ ቱርቦጀት ምን ማለት ነው? ኖርማሊ ቱርቦጀት ኢንጂን ላይ የሚጨመር ኤክስቴንሽን ነው። ይሄ ኤክስቴንሽን ደግሞ ምንድን ነው? ላርጀር ዲስታንስ ትራቭል ለማድረግ እና ስፒዳችን ለመጨመር ነው። ለምሳሌ ሳውንድ ቤሪየር ለማለፍ ኤግዛምፕል እንደተሰጠው፣ ሳውንድ ቤሪየር ምንድን ነው? ለምታውቁት ሳውንድ ኢትስ ዌይ አይደለ? ዌይ ደግሞ ትራቭል ያደርጋል። ትራቭል የሚያደርግበት የራሱ ስፒድ አለ። ስለዚህ ኢፍ ዩ አር ትራቭሊንግ ዊዝ ዘ ስፒድ ኦፍ ሳውንድ ሌትስ ሴይ ዊ ኮል ኢት ማክ 1 ማክዋን ምንድን ነው? በስፒድ ኦፍ ሳውንድ ነው የምትሄዱት። I'm not sure it's 346 meters per second ነው በሳውንድ ስፒድ። አሁን ብዙ ጊዜ እንደምታውቁት most of the flights are subsonic. Subsonic ምን ማለት ነው? ከስፒድ ኦፍ ሳውንድ በታች መሄድ ማለት ነው። ከማክዋን በታች መሄድ ነው። Most of jet airliners, commercial airlines ሚሉት ከማክ ዋን በታች ነው ማለት ነው። ሶኒክ ደግሞ የምንለው በስፒድ ኦፍ ሳውንድ ስንሄድ ነው። ኒርሊ ዘ ስፒድ ኦፍ ሳውንድ ኦር ሰምዋት የሆነ ኢን ዘ ትራንዚሽን ሶኒክ ሬንጅ ውስጥ ወይም ደግሞ ከማክ 0.8 እስከ ማክ 1.2 በትራንዚሽን የምትገኝ ናት እና በማክ 1 ኒርሊ ስንሄድ ሶኒክ እንለዋለን። ከዛ ደግሞ ስንቀጥል ሱፐርሶኒክ ፍላይት አለ ማለት ነው። ሱፐርሶኒክ ፍላይት ደግሞ በምንልበት ጊዜ ከስፒድ ኦፍ ሳውንድ አንድ እጥፍ ወይም ሁለት እጥፍ እስከ 3-4 እጥፍ እስከ 5 እጥፍ ድረስ መሄድ ስንችል ነው ማለት ነው። እና 6 እና ከዛ በላይ እጥፍ ከስፒድ ኦፍ ሳውንድ በላይ እጥፍ የምንሄድ ከሆነ ምንድን ነው የምንለው? ሃይፐርሶኒክ ፍላይት ነው። ሃይፐርሶኒክ ፍላይት ኒርሊ ያልተነካ የኤሮስፔስ ኢንጂነሪንግ ሴክተር ነው። ምክንያቱም በዛ ስፒድ በምትሄዱበት ጊዜ ብዙ ጊዜ ማቴሪያሎቹ ፌል ያደርጋሉ። የተጠቀማችሁባቸው ማቴሪያሎች በርን አውት ያደርጋሉ። ከአየር ጋር የሚኖረ ፍሪክሽን ሞስትሊ ስትራክቸራል ስትሬንግዛቸው እየቀነሰ ዊር አውት አድርጎ ያልቃሉ ማለት ነው። ይሄ በራሱ አንዱ ትልቅ ፋክተር ነው በሃይፐርሶኒክ ፍላይት ላይ ማለት ነው። ይሄ ነው ብዙ ጊዜ ሚሊታሪ ክራፍቶች ናቸው አፍተር በርነር የሚጠቀሙት፣ ምክንያቱም አት ሃይ ስፒድ ነው የሚሄዱት። ማክ 3 2 ፖይንት ሳምቲንግ እስከ ማክ 3 ስለሚሄዱ
ሳውንድ ቤሪየርን ማለፍ አለባችሁ ከማክ 1 በላይ መሄድ አለባችሁ ይሄን ደግሞ አቺቭ ለማድረግ የተቃጠለውን አየር የተቃጠለውን አየርና የፊልም ሚክስቸር ድጋሚ ያቃጥለው ያወጣል ማለት ነው ይሄን አፍተር በርኒንግ ፕሮሰስ እንደለው ጀት ኢንጂን ኮመን ኤግዛምፕል ቀደም ያወራናችሁ ቱቦ ጀት አለ ቱቦ ፖፕ እዚህ ጋር አለ ቱቦ ፋን ኢንጂን ደግሞ እዚህ ጋር አለ ማለት ነው እነዚህ በአጠቃላይ ዴር ጀት ኢንጂን ኤግዛምፕልስ እና በዋነኛነት ልዩ የሚያደርጋቸው ምንድነው ቱቦ ጀት ኢንጂን ሳምራይዝ ለማድረግ ፕሮፔለር የለውም and the method basically uses the same process in the turbo fan engine fan yellow you know turbo engine demo tilki fan allo yan fan and drive miyarego ihi method ye engine extension no ye engine extension the combustion yemigenyo ye rotational energy no in propeller drive miyarego malatno engine placement bemenay be gize ingidi ብዙ አይነት ኢንጂን ፕሌስመንቶች አሉ። የመጀመሪያው አንደርዊንግ ነው። ሞስሊ የኛ ኢትዮጵያ ኤርላይንስ የሚጠቀማቸው ኤርክራፍቶች ላይ ያሉት አንደርዊንግ ነው ኢንጂኑ የሚቀመጠው። አንደርዊንግ ይቀመጣል፣ ያ ደግሞ ዊንግ ስትራክቸሩን ደግሞ ይቀንስላቸዋል ማለት ነው። ሞስሊ ይሄ ነው ኮመርሻል ኤርላይነርስ ላይ ያለው አንደርዊንግ ነው የሚቀመጠው እና ዌይቱ እና በኋላ እንመጣበታለን lift to weight ratio ይባላል ያንንም ኮምፕሮማይዝ ለማድረግ ይጠቅማል ማለት ነው። ሌላኛው ደግሞ rear fuselage ነው። rear fuselage ደግሞ fuselage የምንለው የኤርክራፍቱ ፓርት ነው። ለምሳሌ የኤርክራፍቱ ፓርት ሆኖ fuselage የምንለው ይሄ ሰዎች የሚቀመጡ በአጠቃላይ ያለው the whole structure we call it fuselage wing አለው ኤርክራፍት እና ደግሞ በመሃል የምትይዙት that cubicle structure we call it cockpit በኋላ ያለው we call it fuselage including እንተናለው ፊውል አለው ፊውዝላጁ ፊውል መታስቀምጡበት ነው ይችላል ለዚህ ጊዜ ነገሮች የሚይዘው ፊውዝሌጅ ነው። ኤምፒኔጅ ደግሞ የምንለው እንደምታዩት 747 ብሎ የተጻፈው አለ አይደል ከሱ couple of points where the fuselage መታችሁ ያለችው part we call it the empennage እንደምታዩት ራዳሩ ኤሌቬተሩ እና እነዚህ የኮንትሮል ሰርፌሶች ያሉበት ነው ኤምፔኔጅ የምንለው። በዋነኝነት በደንብ እሱን ዲስከስ እናደርጋለን ወደኋላ ላይ። ሌላኛው ሁለተኛው ቅድም ነገርኳችሁ ሪር ፊውዝሌጅ የሚባል የፊውል አቀማመጥ ነው ያለው እና ሪር ፊውዝሌጅ ምን ማለት ነው? ፊውዝሌጁ ላይ ነው ኤንጂኑ አታሽድ የሆኑ ማለት ነው። ሌላኛው ደግሞ ሚክስድ ነው። ሚክስድ ምን ማለት ነው? ሁለቱን አንድ ላይ በማድረግ ነው ሪር ፊውዝሌጅ እና የአንደርዊንግን አንድ ላይ ሚክስ በማድረግ ነው መጨረሻ ላይ የምታዩት ኤርክራፍት ነጩ ኤርክራፍት ያለው ኢንጂን አላይመንት ዊንጉ ላይም አለ ከኋላ ላይ ደግሞ ከኢንተርኔት ላይ የተገጠመ ኢንጂን አለ ማለት ነው። ኮመርሻል ኢንጂንስ እንደምታያቸው እዚህ ጋር ብዙ ኤርክራፍቶች አሉ። ቅድም የነገርኳቸው ሞስሊ ቱቦ ፋን ኢንጂን የሚጠቀሙ ማለት ነው እና ሞስሊ ቱቦ ፋን ኢንጂን ነው እዚህ ጋር የምታያቸው ኢንጂኖች እንዳለ ሁሉ ጊዜ ባይፓስ ሬሾ ያላቸው ኢንጂኖች ናቸው ማለት ነው። እና ዴይ ኮምባይን ዲፍረንት የሆነ ኢንጂን ፕሌስመንት ለምሳሌ 727 የሚጠቀመው ያለው የኢንጂን ፕሌስመንት ሪር ፊውዝሌጅም አለው። ሊትራሊ ሪር ፊውዝሌጅ ነው የሚጠቀመው። 727 ያለው ኢንጂን ፕሌስመንት ሪር ፊውዝሌጅ ነው የሚጠቀመው። ዊንጉ ላይ ምንም አይነት ኢንጂን የለም ማለት ነው። ለምሳሌ ደግሞ ሞስሊ ያሉት እዚህ ጋር የምታያቸው ኤርክራፍቶች እንዳለ አንደር ዘ ዊንግ ያለ የኢንጂን ፕሌስመንት ነው የሚጠቀሙት። ነምበር ኦፍ ኢንጂንስ በምናይበት ጊዜ ደግሞ ሁለት ሊኖራቸው ይችላል፣ አራት ሊኖራቸው ይችላል፣ ሶስት ወይም ደግሞ ስድስት። ከዚህ በላይ ያላቸው ኤርክራፍቶች ሞስሊ የሉም ማለት ይቻላል። ቁጥሩን በጨመራችሁ ቁጥር ዌይት እየጨመራችሁ ነው። ኢቭን ዶ ፍረሱን እየጨመራችሁ ቢሆን ግን የፓራዶክስ ነው። ዌይቱ ስትጨምሩ ፍረሱ ይጨምራል። ትረስ ጀሪት ማድረግ ያለባችሁን ነገር ይጨምራል። ስለዚህ ኢትስ ካይንድ ኦፍ ፓራዶክስ። ሁለቱን በምታያባቸው ጊዜ ሁለት ኢንጂን፣ ሶስት ኢንጂን፣ አራት ኢንጂን፣ ስድስት ይቻሉ ማለት ነገሮች ሹድ ኬፕ ማይንድ። ሶ እንዴት ነው የኤርክራፍት ኢንጂን የሚሰራው? ሶ ዘ አክቹዋል ፊዚክስ ቢሃይንድ ኤርክራፍት motion generation በሚለው ነገር በምናይበት ጊዜ ኬሚካል ኤነርጂ እናያለን። ኬሚካል ኤነርጂ ምን ማለት ነው? ሶ ኬሚካል ኤነርጂ እንደምታውቁት ፊውል ውስጥ ያለ ኢት ሃዝ ማንም ፊውል ኢት ሃዝ አ ኬሚካል ኤነርጂ whether you burn it and then you change it to a heat energy into a thermal energy or whether you do something with it
it has a chemical energy inherently. Fuel loads, which we do, they have a chemical energy. That chemical energy is going to turn into thermal energy, which is basically the kinetic energy difference in the metal. That is the thermal energy. So that thermal energy with a kinetic energy change the regulator. So this is all the whole process of generating thrust. So the actual equation for thrust is given by this. So you have the m dot e. Human ማለት ነው m dot e, the mass flow rate of the exhaust ማለት ነው. አየሩ የሚወጣው አየር በምን ያህል kilograms or grams per second. So that's mass flow, right? So ምን ያህል mass flow ነው እየወጣ ያለው ማለት ነው የሚለውን ነገር የሚያስረዳን this is the exhaust m dot times ve. VE means this is basically the speed, the exhaust speed of the gases. That's the exhaust speed. And then ziga minus m dot v not metered. This is the whole concept of momentum. The change in momentum gives you it literally gives you force, right? So the change in momentum, the change in momentum, the whole concept is about the change in momentum. To take more, minus m dot v not alone, plus. The exhaust pressure minus the intake wind or the inlet pressure rather, will take an issue the area of the exhaust. When the more nozzle area, the nozzle area is tapazoo, you get that minus. Mostly in the zin approximate manner ago, in your part in them, if you're not considering the if we're not considering that. Mostly approximate manarago, there is a very small change in the inlet and the exhaust, so we definitely take the exhaust and not the initial inlet velocity. That is soon to take one, we generate thrust force. ምንድነው ጀነሬት የምናደርግበት ጊዜ ያው እንደምታውቁት ፍሉድ በማንኛውም ፍሉድ ውስጥ በምትጠልቁበት ጊዜ there is always drag. Drag it's a force. ለምሳሌ አንድ ማርብል አምጥታችሁ ወይም ደግሞ አንድ ትንሽ ኳስ አምጥታችሁ የሆነ ትልቅ ታንከር ቢኖራችሁ የውሃ ታንከር ኳሱን በፍጥነት ብትወረውሩት ወደ ታንከሩ ውሃ ውስጥ በሚገባበት ጊዜ ስፒዱ እየቀነሰ ነው የሚመጣው። ይሄ ከምንድነው የመጣው? Fluid yellow drag force no resist yaragachual and the fluid mechanics minimum object the fluid is measured by gizi there's always a resistance yanin motion resisting merak force alamat we call this the drag force in the case of air and any other fluid we call drag force na one enough thrust produce yaragachual drag force ደግሞ the opposite direction ነው አክት የሚያደርገው ማለት ነው። ስለዚህ ትረስትን እንዴት ነው ኢስቲሜት የምናደርገው? በዋነኝነት ኢንሌት ቬሎሲቲ ስለሌለው ሮኬቶችን በምናይበት ጊዜ ኢንሌት ቬሎሲቲ የላቸውም። as we've said rockets they don't use mass ongoingly ምን ማለት ነው? they don't use their surrounding mass ይጠቀሙት የያዙትን ማስ ብቻ ነው እሱ ኮምፖስት አድርገው ማውጣት ነው። በዛ በሚያወጡት ኮምፖስት አድርገው የሚያወጡት ስፒድ ነው የሚያገኙት ያንን ስፔሲፊክ የሆነ ቬሎሲቲ ጌን የምናደርገው ኤግዚት ቬሎሲቲ ጌን የምናደርገው እንጂ ኢንሌት ቬሎሲቲ ያለውን ሮኬቶች። ስለዚህ ትረስት ፎርስን እንዴት አፕሮክሲሜት እናደርጋለን? ማስ ፍሎ ሬቱ ሲባዛ በኤግዚት ቬሎሲቲ ማለት ነው። ማስ ፍሎ ሬት የምንለው ምንድነው? ወደ ኮምበስሽን ቻምበር የሚገባው ማስ ፍሎ ሬት ማለት ነው። እንደምታውቁት ሮኬቶች ታንከር አላቸው። ያ ታንከር ኢት ሃዝ ፊውል እና ያ ፊውል እና የፊውል እና የኦክሲዳይዘር ኮምባይንድ የሆነ ፍሎ ሬት የሚገባበት ነው። እሱም ያ ማስ ፍሎ ሬት ነው
በቬሎሲቲ በምትጓዙበት ጊዜ ዩ ጌት ትረስት ፎርስ ኤር ብሪዚንግ ኢንጂን ማለት ነው። አየርን የሚያስገባ ኢንጂን ነው ዊች ኢዝ ቤዚካሊ ቅድም ያወራናቸው ጀት ኢንጂን basically jet propulsion የሚጠቀም ማንኛውም propulsion system thrust calculate በሚያደርጉበት ጊዜ ኢሌት ቬሎሲቲ አለው v not is the ኢሌት ቬሎሲቲ ve is the exit velocity and m dot ደግሞ ማስ ፍሎ ሬት ነው ወደ ሚገባው ማስ ፍሎ ሬት ነው ይሄ ነው። ሌላኛው ደግሞ ኖት ለማድረግ ምንድነው ብዙ ጊዜ ሮኬትስ they rocket engine ለትንሽ ጊዜ ነው ፋየር አፕ የሚያደርጉት ግን በጣም huge force ነው generate የሚያደርጉት ወይም ደግሞ there is a huge change in momentum of objects basically on space lay honachu mitaragachu maneuvers they last very little seconds in terms of seconds no generate matter you know the whole thing is in seconds na injinu hundi gize fire up yaragum in space bezinyo gize gin be just propulsion gize gin endemtaqut injinu kansara thrust generate maragachu lift generate maragachu aircraft አየር ላይ መብረር የሚችለው በትረስት እና በሊፍት ኮምቢኔሽን ነው። ምንድነው the wings generate lift aerodynamically there's a change in pressure just because you're moving fast yeah because you're moving fast the change in pressure will result in that object producing lift ማለት ነው። ስለዚህ lift produce ታደርጋላችሁ አየር ላይ ወጣችሁ then you need to have a translational motion in the basically in the direction of the motion that is heat one in the antenna gun the general electric 9115p engine layout no cross-sectional area but the gize kedem na go kwachu there is always the turbo fan engine zone to make fan allo inlet escape compressor blade which is that you have to then this is the combustion chamber turbine አላችሁ ከዚህ ጋር እንደ turbine rotate ያደርጋ ለሚጋጥ ነው። so ቅድም እንደነገርኳችሁ የgas turbine engine components የጀመረው inlet አለው inlet 2 ያስገባል አየር then compressor ደግሞ ምን ያደርጋል when fan they compress air basically and work is done on the air and now you're doing your work on the air so you're giving it an energy to the air the አየሩ ኢነርጂውን ይቀበላል ያን ኢነርጂ ደግሞ መልሳችሁ ኢነርጂውን ኢንክሪስ ታደርጋላችሁ ኮምባስቲን ትጠቀማላችሁ ፊውል አታረጋላችሁ ከአየር ጋር ላይ በርን ታረጋላችሁ ይሄ ደግሞ ኬሚካል ኢነርጂው ፊውል ያለው ኬሚካል ኢነርጂ ወደ ተርማል ኢነርጂ ይቀየራል ማለት ነው። እዚ ሊትራሊ ዲስ ቴክስ አት ኮንስታንት ፕሬሸር ይሄ ቴርሞዳይናሚክ ፕሮሰስ ኦከር የሚያደርገው ኮምባስቲኑ አት ኮንስታንት ፕሬሸር ከዛ በኋላ ደግሞ ተርባይኑ እንደምታውቁት በሶስት ሁለት ወይ ሶስት ሲሪስ ተጠቅማችሁ ድጋሚ work is done by the air on the blades ማለት ነው። ማለት ነው ኮምባስት አድርጋችሁ ኤነርጂ ሰጣችሁታል ያን ኤነርጂ መልሶ ደግሞ ያን ኤነርጂ ተጠቅሞ it applies a force in the blades ስለዚህ ብሌዶቹ የሚከሳከሱበት ጊዜ ድጋሚ ድራይቭ ያደርጋሉ ማለት ነው። በሻፍት ተገናኝናቸው ኢንሌት ላይ ያሉ ኮምፕረሰሮችና በአውትሌት ላይ ያሉ ተርባይኑ የተገናኙት ሁለቱ አንድ ላይ ሙቭ ያደርጋሉ ማለት ነው። ይሄ አንደኛው ነገር ነው ኮንሲደር ማድረግ ያለበት። በዛ መጨረሻ ጊዜ ደግሞ ኖዝል አለ። ኖዝል ደግሞ ፍሎ ወደ ውጭ ይወጣል ማለት ነው። so thrust and propulsive efficiency አለ። so thrust እንደምታውቁት m dot አለ m dot is the mass flow rate so the exit the exit velocity minus the the ቅድም እንደተነጋገርነው the inlet velocity እነሱ ቀነሳችሁ the mass flow rate you get the thrust ስለዚህ ማንኛውም የሚሄደው ነገር ደግሞ there's always some weight ስለዚህ weight አላችሁ ስለዚህ thrust to weight ratio very important ነው ማለት ነው። thrust to weight ratio ቹ በጣም ትልቅ በሆነ ጊዜ aircraft በደንብ ማኑቨር ማድረግ ይችላል ማለት ነው። you got a small weight and then you have a higher force to move that object in the air so the thrust to weight ratio important you know mostly the military aircraft ratio ይሄ ነው። ሌላኛው conflict ይፈጠራል propulsive efficiency ስትፈልጉ እና ደግሞ thrust at the same time ማግኘት ስትፈልጉ
there is a paradox. ሁለቱም አንድ ላይ ማድረግ በጣም ይከብዳል እና ብዙ ጊዜ commercial aircraftዎች ያላቸው efficiency በጣም low ነው. Commercial law efficiency critical. በዋነኝነት commercial aircraftዎች ለነሱ efficiency important. The military aircraftዎች ደግሞ efficiency is not that important. Mostly they focus on generating a higher thrust. Higher thrust አላችሁ ማለት it equates with maneuverability ወይም ደግሞ maneuver ማድረግ በምትችሉበት መንገድ ማድረግ ትችላላችሁ ማለት ነው። ይሄ ነው ዋነኝነት። ምክንያቱም ኢኩዌዥኖችን በምትይባቸው ጊዜ ምንድን ነው? If you want to produce a higher thrust, you need to have a higher exit velocity. Exit velocity ውስጥ ጨምሮ ደግሞ propulsive efficiency እየቀነሰ ይመጣል ማለት ነው። ይሄ ነው for today's class. ይሄ ነው። በሚቀጥለው ሴሽናችን ደግሞ አስትሮናውቲክስን እናያለን ማለት ነው። Thank you.